በኢትዮጵያ የመንግስት አስተዳደር ስርዓት ውስጥ ግጭት ጦርነትና ችግር የአገሪቱ ተደጋጋሚ ፈታኝ ክስተት እየሆነ ዘመናትን ተሻግሮ ዛሬ ላይ ደርሷል ችግሩ ዘመነ መሳፍንትን አልፎ የአጼዎቹን ዘመን ተሻግሮ ዛሬ ላይ ሲደርስም መልኩን እየቀያየረ መጥቶ የኢትዮጵያ ፈተና ሆኖ ቀጥለዋል የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ዋና ዳይሬክተር ና የፌዴራሊዝም ጥናት ምሁሩ ዶክተር እየሱስ ታዬ ፌዴራሊዝም አብሮ የመኖር እንጂ የመለያየት ተሳቢያ አይደለም ሲሉ ያብራራሉ በመሆኑም በኢትዮጵያ ለሚከሰቱ ግጭቶች መሰረታዊ መንስኤው የፌዴራሊዝም ስርዓቱ በራሱ የፈጠረው ሳይሆን የአወቃቀርና ያጠቃቀሙ ችግር መሆኑን ብዙ ማሳያዎች አሉ ሲሉ ይጠቅሳሉ ለአብነት ፌዴራሊዝም ሚዛናዊና በጋራ የመኖር አስተዳደር መሆኑ እየታወቀ በ27 ዓመታት የህወሀት መራሽ አስተዳደር በጋራ ከሚያስተዳድሩ ጉዳዮች ይልቅ በሚያለያዩት ላይ በማተኮር ተሰርቷል ብለዋል እኔ ይሄኛው ስርዓት ችግር አለው እያልመስም ግን ምንድን አጠቃቀሙ ላይ ነው አጠቃቀሙ ላይ ባለፉት 17 ዓመት የነበረው ነገር ወደ አንድ ወዳንዱጉን ያዘነበለ ነበራ ፌዴራሊዝም ቅድም እንዳልኩ ባላንስ ነው ይያሏ የራስ ጉዳይና የጋራ ጉዳይ ባላንስ አገ ችግር ነው የሚሆነው ባለፈው የነበረው የራስ ጉዳይ ላይ ነው ሞርፍ ፎከስ ተደርጎ ስከሌ የጋራ ጉዳይ የሚያሳስረው ጉዳይ ያን ያህል ትኩረት አልነበረማ ያ ነው አንዱ ችግር የነበረው አሁንም ያ ስለሆነ አሁን ደሞ ተመልሰው የለብን ባላንስ አድርገንም እድ ነው የሚያዋጣ በኢትዮጵያ አሁን ያለው ህብረ ብሔራዊ ፌዴራሊዝም የዜጎች አብሮና ተቻችሎ የመኖር እሴት ሳይንሳዊ ውጤት እንጂ የተለየ የፖለቲካ ባህል አይደለም ብለዋል በ21ኛው መቶ ክፍለ ዘመን የቡድን መብቶችን ማክበር የዘመናዊነት መገለጫ መሆኑን የገለጹት ዶክተር ሀይለ ኢየሱስ የግለሰቦችን መብት አለማክበር አክበር የስርአቱ ችግር አይደለም ሲሉ ገልጸዋል አሁን ያለው ማንነት ለመስረት ያደረገ አደረጃጀት በራሱ ችግር አይደለም ውስጡ ያሉ ችግሮች አ እነዚ ችግሮች መፍታት ይቻላለዋ ሌሎች ሀገሮችም ያጋጥሟቸው የፈቱ ምንድነው እኛ ጋር አሁን ለምሳሌ ዝም ብለ በጂኦግራፊ ክልል ና ሁለት ሶስት አራት ቋንቋ የሚናገሩ ብሄር አንድ ላይ ብታደረጋቸው እዛ ላይ ሁለት ሶስት ቋንቋ የስራ ቋንቋ ልታደረግ ነው ሁለት ሶስት ቋንቋ ሶስቱ ባህል እዛ ማብረ ኤክሰርሳይዝ ልታደረግ ነው አንድ ማንነት እኮ አወክ ማለት እዛ ማንነት ያ ማንነቱን ኤክሰርሳይዝ የሚያደርግበት ፓብሊክ ስፔስ መስጠት አለባ ፓብሊክ ስፔሱ እንዴት ነው የሚሰጡት ያኖዋም ችግሩ በኢትዮጵያ ክልሎች የራሳቸው የጸጥታ መዋቅር ልዩ ኃይል ሲቪል ሰርቪስ የብዙሀን መገናኛ ተቋማት ስላላቸው ራሳችንን የቻለን አገር እንሁን የሚል እሳቤ እንዲይዙ ማድረጉን ያምናሉ የክልሎች የብዙሀን መገናኛ ተቋሞች በክልላቸው ሳይታጥሩ አገራዊ አጀንዳዎችን ቀርጸው እንዲሰሩ ማድረግም የአብሮነት አስተሳሰቡን ያጎለብታል ይላሉ የራሱ ትምህርቴት አለው የራሱ ሚዲያ አለው የራሱ ቋንቋ ይጠቀማል የራሱ መከላከያ የሚመስል ፖሊስ አለው አሁን ደግሞ ያቃል ይባል አለው ይሄ ከያዘው የራሱ ሲቪል ሰርቪስ አለዋ ያ ሲሆን የሚል አስተሳሰብ ሊያመጣ ይችላል ለምን የራሴ መንግስት አልሆንማ የራሴ ናሽናል ስቴታ ለምን አልሆንም የሚል ጥያቄ ያመጣል የሚል ስጋት አለ ይህ ስጋት አንዱ ይሄ የዚ አይነት አዳስ የሚያጋጠመው ስጋት ነው ባለም ላይ ያለና የተጠና ነው ይሄ ለመፍታት ምንድን ነው ትስስሩ ማጠናከር ነዋ ይሄ የብሔራዊ ክልላዊ መንግስቱ ብቻ ከመሆን አበሬ ብኖር ይጠቅመኛል የሚል አሳሰብ እንዲይዝ ማለት ነው ክልሎች በህገ መንግስታቸው የሰዎች ሁሉ ሰብአዊና ዲሞክራሲያዊ መብቶችን የማክበር ግዴታ እንዳለባቸው ማስፈር ይኖርባቸዋል ብለዋል የፌዴራል መንግስቱም ከክልላቸው ውጪ ያሉ የማህበረሰብ ክፍሎች ባሉበት ቦታ ሁሉ በቋንቋቸው እንዲጠቀሙ ባህላቸውን እንዲያጎለብቱ ማመቻቸት አለበት ነው ያሉት አንዱ ከኔ ከማነካሴ ውጭ ምንም ማሰቡ ነገር የለኝማ ስለ ነው ማቃው የሚል ነገር ይመጣል አንዱ ደግሞ አይ

የተመሳሳይ ተቋም አለ ለምሳሌ አጀመ መብተድ የናዚ ያሳሰረ ያላቸው ሰዎች አሉ ውስጥ ስቲል ግን እነሱ ህጋዊ አይደሉም አይንቀሳቀሱም እንጂ ሶሳይቲ ውስጥ አለ አለስተሰቧ የገራዝምም አሉ እዛ የድሮ የመስራቅ ጀርመን የኮሚኒስት ፓርቲ ማስተሳሰብ ያላቸውም አሉ አብረው ይኖራሉ ግን አንደዚህ ማህበረሰብ ውስጥ ግን ሁለቱ የጀርመን ፖለቲካ የሚዘውሩ አይደሉም በህብረ ብሔራዊ የፌዴራሊዝም ስርዓት አተገባበር ላይ ከብሔር የውጭ ለምን የሚሉና ሀገር የሚል ብቻ ነው የማውቀው የሚሉ ዋልታ ረገጥ አስተሳሰብ ያላቸው ቡድኖች ፈተና እንደሆኑም ጠቁመዋል አስተሳሰቡ በአለም ላይ ያለ ችግር መሆኑን ገልጸው በጀርመን የናዚና የግራ ዘመም አስተሳሰብ ያላቸው ቡድኖች ቢኖሩም ሁለቱም ጫፍ የረገጡ ውሳቤዎች የአገሪቱን ፖለቲካዊ መዘወር እድል አልተሰጣቸውም ማለታቸውን የዘገበው የኢትዮጵያ ዜና አገልግሎት ነው